መሬትና የመሬት ሀብቶች የአርሶና አርብቶ አደሩ የህልውና መሰረቶች ናቸው። ታዲያ እነዚህን ሀብቶች አርሶ አደሩም ሆነ አርብቶ አደሩ በተገቢው መጠቀም እንዲችል ከ2007 ዓ.ም ጀምሮ የገጠር መሬት የመረጃ ስርዓት እንደ ሀገር መገንባት አስፈላጊነቱ ታምኖበት በወጡ ህጎችና መመሪያዎች መሰረት እንቅስቃሴዎች ሲደረጉ ቆይተዋል። በክልሉ 23 ወረዳዎች ለሚካሄደው ሁለተኛ ዙር የገጠር መሬት የመረጃ ስርዓት ዝርጋታን በተመለከተም የክልሉ ግብርና ቢሮ የግንዛቤ ማስጨበጫ መድረክ ለባለድርሻ አካላት ሰጥቷል። በመድረኩ በብሔራዊ የመሬት መረጃ ስርዓትና አጠቃላይ ቴክኒካዊ አሰራሮች ላይ ጽሁፎች ቀርበው ውይይት ተካሂዶባቸዋል። በደቡብ ክልል ግብርና ቢሮ የገጠር መሬት አስተዳደርና አጠቃቀም ኤጀንሲ ምክትል ስራ አስኪያጅ አቶ መሐመድ ኑር ፋሪስ ዘመናዊ የመሬት ልኬቱ ከመጀመሪያው ዙር ልኬት በተሻለ ብዙ ክፍተቶችን የሚቀርፍ እንደሆነ አስረድተዋል። እያንዳንዱ ማሳ የራሱ የመለያ ኮድ አለው። የራሱ ወሰንና አዋሳኝና ድንበር አለው። እንደዚሁም ደግሞ በካርታ የተደገፈ በአየር በረራ የተካሄደ ካርታ ተሰርቶ ሰርተፍኬት ታትሞ የሚወጣበት ሂደት ስለሆነ ከዛኛው ይሄኛው ይለየዋል። ዘመናዊ ነው። የመሬት መረጃ ስርዓት ዝርጋታው ለአርሶ አደሩ መተማመኛ የሚሰጥ እንደሆነ የገለጹት ምክትል ስራ አስኪያጁ በክልሉ 57 ወረዳዎች ስራው ስለመጠናቀቁ ተናግረዋል። እነዚህ 23ቱም ደግሞ ከሰኔ ወር ጀምሮ የሚታቀፉ ናቸው እና እነዚህ ሁለት የአድራ መሬት ልኬት በተለያየ ፕሮግራም ልኬት የተጠናቀቀባቸው ለአርሶ አደሩ ሰርተፍኬት የደረሰበት ሁራስ ግን በመረጃ ስርዓት ውስጥ መረጃ ወደ በዚህ በሶፍትዌር ውስጥ ያልተሸጋገረ እሱ ማይግሬት አልተደረገ እሱ በዚህኛው ጊዜ ተሸጋግሮ ወረዳው ሙሉ በሙሉ በመረጃ ስርዓት ውስጥ የሚገባበት አመራሩ በዚህ ላይ ግንዛቤ ይዞ ይህ ስራ እንዲሰራ እንዲያግዝ እንዲደግፍ ለስራው መሳለጥ ተገቢው ድጋፍ እንዲያደርግ ነው። በኤጀንሲው የካልም ፕሮጀክት አስተባባሪ አቶ ስለሺ ደሳለኝ በበኩላቸው ዘመናዊ የገጠር መሬት የመረጃ አያያዝ ስርዓቱ በወርልድ ባንክ የገንዘብ ድጋፍ እንደሚደረግለትና እንደ ሀገር በአምስት ዓመታት ውስጥ 280 ወረዳዎችን ታሳቢ ተደርጎ መጀመሩን ጠቅሰዋል። ገና አንድ ሁለት ዓመት ምናምን ይቀረዋል ፕሮጀክቱ። እስካሁን ባለው ጊዜ ውስጥ ወደ 79 አካባቢ ወረዳዎችን ወደዚህ ሲስተም አስገብተናል። በደቡብ ክልል ማለት ነው። እቅዳችንን ከ100% በላይ የፕሮጀክቱን ሳይፈጸም ከ100% በላይ እቅዳችንን ፈጽመናል ማለት ነው። በሌላ በኩል ልኬቱ ከዚህ ቀደም ሲያጋጥም የነበረውን ከመሬት ጋር የተያያዙ ግጭቶችን ማስቀረት መቻሉን አስተባባሪው ተናግረዋል። የሀገሪቱን አብዛኛው ኮንፍሊክት ብትመለከት ወይም የፍርድ ቤት ጉዳዮችን ብትመለከት አብዛኛው ከ95 በላዩ ከመሬት ጋር የተያያዙ ጉዳዮች ናቸው። ስለዚህ እነዚህ ስቴክሆልደሮችንም ግንዛቤ እየፈጠርን በጋራ አሁን በጣም ብዙ ስራዎችን እየሰራን የምንገኝበት ሁኔታ አለ። የአስተባባሪውን ሀሳብ የሚጋሩት የመድረኩ ተሳታፊ የሆኑት የሀዲያ ዞን ምክትል ዋና አስተዳዳሪና የግብርና መምሪያ ኃላፊ አቶ ጸጋይ ተረፈና የባስኬቶ ልዩ ወረዳ ዋና አስተዳዳሪ አቶ ታመነ ታምርሶ ለስኬቱም የድርሻቸው እንደሚወጡ አረጋግጠዋል። አርሶ አደር የባለቤትነት ስሜት እንዲኖረው ከማድረግ አንጻር ከዚህም ባለፈ ደግሞ ከዚህ በፊት የነበሩ ግጭቶች አሁን ዘመናዊ ነው፣ የማን ነው፣ ከየት ወዴት ነው፣ ወሰኑ ሁሉ ይታወቃል። ከዚህ አንጻር ውሳኔ ለመስጠትም የሚፈጠሩ ጉዳዮችንም በቀላሉ ለመቆጣጠር ጠቀሜታው እጅግ ከፍተኛ ነው። መሬት ግጭት ሳይኖር ሲቀር መሬት ይታረሳል። ግጭት ሲኖር ባለቤትነቱ ሳይታወቅ ሲቀር በሕግ ይያዛል፣ እንዳይታረስ ይደረጋል። ከዚህ ሁሉ አርሶ አደሩ ነጻ ሆኖ የራሱን ከተማመነ ከሀገር ካረጋገጠ በእጁ ካስገባ በኋላ ያረሳል። ምርትና ምርታማነቱን ይጨምራልና ስለዚህ ለእኛ ልዩ ነው። እንደ ልዩ ወረዳችን ከክልሉ መሬት ኤጀንሲ ጋር በቅርበት እንሰራለን። በቀረቡ ሰነዶች ዙሪያ ከመድረኩ ተሳታፊዎች ለተነሱ ጥያቄዎችም የገጠር መሬት አስተዳደርና አጠቃቀም ኤጀንሲ ዋና ስራ አስኪያጅ አቶ ኖህ ታደለ ምላሽና ማብራሪያ ሰጥተዋል።